በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የህሊና ጸሎት። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምኜ እመቤቴ ማርያም ሆይ ያመሰግንሻለሁ። በሰማይም በምድርም ካለው ፍጥረታት ሁሉ ይልቅ አንቺ የተከበርሽ ነሽና ከእግዚአብሔርም በታች ከቶ እንዳንቺ የከበረ የለም። የፈጣሪ እናቱ እመቤቴ ማርያም ሆይ የዘወትር ጥበቃሽ እንዳይለየኝ በምጓዝበት ተጓዢ፣ በማድርበትም ሁሉ ማደሪያሽ በዚያ ይሁን። በምናገርበትም ጊዜ ተናገሪ፣ በተሰማራሁበትም ተሰማሪ። ጎዳናዬን አስተካክለሽ አሳምሪ። በክፉ የሚመለከተኝን የጠላቴን ልቡን ሐሳብ ዝርዝር በትንትን አድርገሽ ከህሊናው ሰውሪ። አንደበቱን እሰሪ። የኔን የአገልጋይሽን የልቤን ሐዘን ወደ ደስታ ለውጠሽ ፍስሐን አብስሪ። ጥበቃዬንም አጠናክሪ። አሜን። እመቤቴ ማርያም ሆይ ልዩ ልዩ መከራንና ፈተናን በእኔ ላይ ለማድረስ የተዘጋጀችውን ጎደለይቱን ቀን በተፋጠነው እርዳታሽ ደርሰሽ ከኔ አስወግጃት እንጂ ቸል አትበያት። ዝም ብለሽም አትመልከቻት። ወደ እኔ የምትፋጠነውን የጥፋት ጎዳና ዝጊባት፣ በሩንም ቆልፍባት። እመቤቴ ማርያም ሆይ በየዕለቱና በየሰዓቱ ስለ ሕሊናዬ ቸል አትበይ፣ ፈጽሞም ዝም አትበይ። በቆምኩበትም ቁሚ፣ በተኛሁበትም ቦታ ጠብቂ። መልአክ አቁሚ፣ በቅባ መንፈስ ቅዱስ ገጼን አትሚ። በመለኮት ጨውነት ንግግሬን አጣፍጪ። የልጅሽን በረከት በሰውነቴ ላይ አትንሚ። የሚተናኮሉኝን ሰው አፉን ለጉሚ፣ አንደበቱንም ዲዳ አድርጊ፣ ጉሮሮውንም ዝጊ። ጆሮውን አደንቁሪ፣ ኃይሉን አርክሚ። በልጅሽ መለኮታዊ ሴፍ አንገቱን ቆርጠሽ ጣይ። አሜን። ድንግል ሆይ የልጅሽን በረከት በእኔ ላይ አሳድሪ። የሚጻረረኝን የሚቃወመኝን ሰው አሳፍሪ። አንደበቱን እሰሪ፣ ጎዳናውን እጠሪ። የልቦናውን ተንኮል ተከታትለሽ መርምሪ። በልጅሽ መለኮታዊ ሴፍ አንገቱን ምተሪ። በላዬ የሚያንዣብበውን የጠላቴን ዲያብሎስን ክንፍ ስበሪ። አሜን። ድንግል ሆይ በቅድስናሽ ቀድሽኝ፣ ከልዩ የጠላት ኃይል ሰውሪኝ። ከድንገተኛ ሞት አድነኝ። ከሚመጣብኝ ከሚሰነዘርብኝ ክፉ ነገር ሁሉ በሚካኤልና በገብርኤል ክንፍ ከልለሽ ሰውሪኝ። ከማንኛውም ሰብአዊ ፍጡር ሁሉ ፍቅር አንድነትን ስጭኝ። ከመሞቴ በፊት በንስሐ ጎዳና ምሪኝ። ከሄድኩበትም ከዋልኩበትም በሰላም በጤና ወደ ቤቴ መልሰሽ አግቢኝ። በዚህ ዓለም የሚጠላኝን የሚቃወመኝን ከምድር ላይ ነቅለሽ ጣይልኝ። ልጅሽ ኃጢአቴን ይቅር ይለኝ ዘንድ ለምኝልኝ። አሜን። እመቤቴ ማርያም ሆይ ልመናዬን ተቀበይ። የእኔ የኃጥኡን አገልጋይሽን ፈጽመሽ አትጣይኝ። የልጅሽን ጠል ምሕረት በላዬ አርከፍክፊ። በልጅሽ የሙሽርነት ሰሌዳ መስቀል ስሜን ጻፊ። የጠላቴን ራሱን ቅሰፊ። አሜን። የእግዚአብሔር ማደሪያው እመቤቴ ማርያም ሆይ በነፃ ሥጋሽ በነፃ ነፍስሽ እንዲሁም በልጅ ጽኑ ፍቅርን ተማጽኘሻለሁ። ነፍሴን ሥጋዬን ስለ አንቺ አደራ ሰጥቻለሁና እመቤቴ ማርያም ሆይ በሚሄድበት ቦታ ሁሉ ከኔ አትለይ። እመቤቴ ማርያም ሆይ በምቆምበት ቦታ ሁሉ ብቻዬን እቆም ዘንድ አትተይኝ። እመቤቴ ማርያም ሆይ በምቀመጥበት ቦታ ሁሉ የክብር ማረፊያ አዘጋጅልኝ። እመቤቴ ማርያም ሆይ ከተኛሁበት ጠላት ሊያጠቃኝ ሲቃጣ ጉልበቱን አንበርክከሽ ባለበት አስጋሪው። አሜን። እመቤቴ ማርያም ሆይ ከስንፍና እንቅልፍ አንቂኝ፣ ከድካምም ኃይል ጽን ሁኝኝ። ከኃጢአት በሽታ ፈውሲኝ። ልጄ ስለተቀበለው መከራ ከመከራ ሥጋ ከመከራ ነፍስ ሰውሪኝ። በዚህ ዓለም ከሚጻረረኝ ልዩ ጠላትና ከሚያስፈራ ከገሃነመ እሳት የኮኔን የፍርድ አድኝኝ። ተቃዋሚ ጠላቴን በልጅሽ መለኮታዊ ሴፍ አንገቱን ብለሽ ገድለሽ ጣይልኝ። የኔ የአገልጋይሽን ግን በሰላም ጠብቅኝ። አሜን።